ከሀገር ቂጥ ይባል እንደሆነ አላውቅም። ከሀገር ቂጥ ነው የመጣሁት። ትንሽ ያስጨወጨኳችሁ ይገባል። ደግሞ አይናችሁ የት ላይ ማለት ይቻል ይሆን አላውቅም፣ ግን ስለ ደንና የዱር አራዊት አይባልም እያለ አስተምሮኛል ሄሮድስ። የዱር እንስሳ ጉዳይ ማሰብ የጀመርኩት ከተጋበዝኩ በኋላ ነው። ግን አንዳንድ ጅልነቴን ልንገራችሁ። ድሮ ታውቅም እንደሆነ አላውቅም፣ የአባቡ ነገር ካበቃ በኋላ የተፈጠረ አንድ ጅል ትውልድ ነበር። እነዚያ እንግዲህ የአባ ውስጥ የነበሩ ገና በ17 በ18 እስከ 25 ባለ እድሜ ስልጣን የሚመኙ ፖለቲካ የሚተነትኑ ብልጥ ኃይለኛ ትውልዶች ነበሩ አይደል? ወዲያውኑ የተተካነው ግን ጅሎች ነበር። በጣም የሚገርም ነው። አንዳንዴ እንዴት እንደዚህ አይነት ግራጁዋል የሆነ ለውጥ ሊመጣ ይችላል ብዬ ራሴን እጠይቅ ነበር። አሁን በቅርብ አንድ መጽሐፍ ሳነብ መቼም ደርግ ሁል ጊዜ መወቀስ አለበት መሰለኝ፣ እሱ ነው አሉ እኛን ጅል ያደርገ። ታላላቆቻችን በጣም ብልጥ ሆነው ስልጣን መጋፋት የጀመሩበት ዘመን አይደለም። ከዛ የሚተካው ላይ ሆነ ብሎ ሰርቷል ይባላል። ለምሳሌ ምክንያት የሌለው ፍቅርና ልቅሶ ከህንድ ፊልም ያመጣልናል። ምክንያትና ምክንያት የሌለው መጋደል ደግሞ ከቴክሳስ ፊልም ያመጣልናል። ቄንጥ ሽጉጤ ቄንጥ ምን ያደርግልናለሁ? ከዛ ደግሞ ምክንያት የሌለው ድብድብ ከቻይና ካራቴ ፊልም ያመጣልናል። እኔ የእነሱ ተጠቃሚ ነበርኩ። አንድ በጣም የተጃጃልኩበትን ቀን ልንገራችሁ። ቀን አለ 3 ዓመት ተጃጅ እያለ አንድ ሀቲ ሜሪ ሳቲ የሚል ፊልም መጣ። የመጀመሪያ ጊዜ ነው ሳይ ቀኑን አልረሳም። 1974 ዓመተ ምህረት ነው። ህንድ ፊልም ነው። ሀቲ ሜሪ ሳቲ ማለት በህንድ ዞሆን ጓደኛዬ ነው ማለት ነው። እዚህ ያያችሁትን ዞሆን ስመለከት እሱ ፊልም ነው ትዝ ያለ። 3 ዓመት ነው ይዤበታለሁ። ፊልም ካየሁ በኋላ ራቡ የሚባለው ዞሆን ሲሞት ጓደኛው 3 ዞሆን ይዞ የሚዞር ጅል ነው ካራክተሩ። ከዛ በኋላ እኔም ዞሆን እንዲኖረኝ ተመኘው። እንግዲህ አስቡት፣ በአዲስ አበባ ከተማ የእኛ ቤት እኮ ዞሆን አታክል ቤቷ ይት ላሳፍረ ደግሞ ወደ 10,000 ይሁን 5,000 ሊትር ውሃ ይጠጣል አሉ። ከየት አምጥቼ ለጠጣ? ግን ፖሊሲ አጃጃለን ስለነበር ይህም ሁሉ አላሰብኩም። ግን ዞሆን እንዲኖረኝ እታገል ነበር 1-3 ዓመት። ደግሞ የሚገርመው ለዞሆን መግዣ ፍራንክ ፈልጌ የነበረው ከመሬት ነው። አሪፍ ካራክተር ግን ወጣው። አሪፍ ወደፊት የምታነቁት አሪፍ ካራክተር አለ። ዞሆን ለመግዛት ሰው ዝም ብሎ መሬት ላይ ብር የሚፈልግ ከዛ በኋላ እሱን ካራክተር ጎጊ ጽፎት አገኘው። መሬት ላይ ሀብት የሚፈልግ ሁልጊዜ አንድ ቀን ተሳብቶለት የወርቅ ጉድጓድ ያገኛል። ጎርኪ እንዴ እኔ ማገኝ ነበር። በዛው ቀጥ ኖሮ አይታወቅም። ያው መጃጃላችን የፖሊሲ ውጤት እንደሆነ በኋላ ሳውቅ በጣም ነው ያዘንኩት። የህንድ ፊልሞችን እንከታተላለን። አንዳንዴ በጣም የመረረ ከአራዊቶች ጋር የተገናኘ ግን የነሱ የፍቅር ነው። ልክ ዞሆን ድንገዛ እንደሚገፋፉን አይነት ነገር ማለት ነው። ያኔ ደርግ አምልጧል። ስልጣኑን የሚያይበት የለም። እኔ ዞሆን ስፈልግ አለት ግን እድሜ እኮ ስልጣኑ የፈለገ ጊዜ ነው። እኔ አሁን ግን እንደሱ ሆኖ ያለፈው ነው። ሁለተኛው ደግሞ አንበሳ ስመለከት አያቴ የነገሩኝ ነገር ትዝ ይለኛል። አያቴ 6 ኪሎ ነበር የሚኖሩት። 6 ኪሎ ተወልደው 6 ኪሎ ነው ያደጉት። ትንሽ ከፍ ይላል መሰለኝ ወደ ፈረንሳይ ለጋ ሲሆን ኤሪያው እዛ ነው። እና አንድ ጊዜ የቤተ መንግስቱ አንበሶች አመለጡ ከቤተ መንግስት አሉ እና ሰው መግደል ጀመሩ። 1-2-3 ጠባቂያቸውንም 4-5 ሲገሉ እማማ በጃንሆይ በንጉስ ላይ ቂም ይዘው ማለት ነው ሰው ሲገሉ ጃንሆይ ዝም አሉ። ተው ያዟቸው እንጂ አጥምዷቸው እንጂ እንዳገሉ ብለው ነበር አሉ። ከዛ ከአውስትራሊያ መጡት ፈረስ
መምታት ሲጀምሩ መግደል ሲጀምሩ ያኔ ግደሉ አሉ። ከሰው አውስትራሊያ ፈረስከሽሩ ኤኒሃው ግን ከዱር እንስሳት ጋር ያለን ግንኙነት ሁልጊዜ ሊጤን የሚገባው ነው ብዬ አስባለሁ። ሁልጊዜም አስተዳደጋችን በባህል ውስጥ አስተዳደጋችን በጥላትነት የተፈረጀ ነው። ከዱር እንስሳት ጋር እንኳን ከዱር እንስሳት ጋር ከቤት እንስሳት ጋር ያለን የጥላትነት ነው። አንድ ጊዜ ስብሐት ሲነግረኝ ምን አለ፣ ሁለት አስከፊ ነገር አለ። አንዱ የገጠር አይምሮ ህመምተኛ መሆኑ፣ ሁለተኛው የከተማ ውሻ መሆን አለ። የከተማ ውሻን ተመልከቱ፣ ሀይ ባይ እንኳን የለም እኮ ያገኘው ድንጋይ እየወረወረ እየመታ ነው አለ። እሱ ባይ ብቻ አይደለም፣ ባህላችን መፈተሽ አለበት። ከዱር እንስሳ በላይ መከራ የተሸከሙት የቤት እንስሳት ናቸው ብዬ አስባለሁ። ለምሳሌ ከአዲስ አበባ ወጣ በሉ፣ ጋሪ ሲገፉ ሲጎትቱ ሲጫኑ የነበሩ ጋማ ከብቶች አይናቸውን አጥፍተው ከተማ ውስጥ ይለቋቸዋል፣ ወደ ቤት አይተው እንዳይመለሱ ማለት ነው። እንዲህ አይነት ማህበረሰብ ባለበት ውስጥ እንዴት ንጽህና ይኖራል? እንዴት ደግ አስተዋይነት፣ የሃይማኖት ሰውነት እንዴት ሊኖር ይችላል? ተመልከቱ፣ አሳዶ ምን ብሎ ምን ብሎ ብቻ የኛ ጅል ማህበረሰብ ብልጡን የብልጡን ወይም ደግሞ የዋናውን ማህበረሰብ ዋጋ እንድንከፍል ተደርገን ያደግን ስለነበርን ጉዳት የለንም ይመስለኛል። እንደውም አንድ ጊዜ ልክ እንደሆኑ ቤተ መንግስት አጥር ስር እንከሰከስ ነበር ከጃንሆይ ላይ ሰጎን ለመስረቅ የት ልንወስዳት ነው ሰጎን ጓደኞችን አስተባብሬ ሰጎን ልንሰርቅ እንሄድ ነበር። እዛ ቤተመንግስት ታችኛው ቤተመንግስት ሰጎኖች ነበሩ። አነስ ያለችውን በአጥራሽ መልክ ልንሰርቅ ምን ልናደርጋት እንደሆነ ሁሉ አናውቅም። እና በዛ ጅልነት መሀል ምናልባት ለዱር እንስሳት የተሻለ ፍቅር እንዲኖረን ያደረገ ሁኔታ ተፈጥሮ ነበር ማለት ይቻላል። ግን በሌላው ስንመለከት ማህበረሰባችን በደንብ መፈተሽ አለበት። በይበልጥ የአበበ ቢቂላን ፊልም አይታችሁ እንደሆነ እዛ ላይ አይኑን አቅርቦ የሚያሳየው ፈረስ አለ፣ መሀል መንገድ ላይ የተጣለ። በፈረስ ላይ የምንጨክንበት መንገድ፣ በበሬ ላይ የምንጨክነው መንገድ፣ በአህያ ላይ የምንጨክነው መንገድ እኔ ለምን እንደሆነ አይገባኝም። አንድ አህያ ነጂ ነው አሉ፣ 6 ኪሎ አካባቢ አህያውን እየነረተ ይሄዳል። እንግዲህ ደግሞ መስፍን ሀብተ ማርያም ደራሲ ነው አለ፣ ሀዘኔታም አለው እንስሳም አለው። ምንድን ነው አየው እየሄደ ነው አሸክመዋል፣ ዝም ብለህ የምደበድበው ለምንድን ነው ብሎ ሲጠይቀው ዘመድህ ነው እንዴ? ለእንስሳት መቆርቆር ካለብን ዘመዳችን መሆን አለበት ማለት ነው አለ። እና በየቤታችን ያሉ ነገሮች በሙሉ ሊፈተሹ ይገባል ብዬ አስባለሁ። ብዙዎቹ ስራዎች ስትመለከቱ በይበልጥ ሊትሬቸር ላይ አተኩር ስለተባሉ ሊትሬቸር ላይ ስታተኩሩ አብዛኛዎቹ ስራዎች ከእንስሳት ጋር ፍሬንድሊ እንድንኖር የሚያደርጉን አይደሉ። የመኖር መብት ያላቸው ሁሉ አይመስለንም። እኩል ተፈጥሮ የፈጠረችን ለእንስሳ ለአይጡም ሆነ ለሰው፣ ለድመቱም ሆነ ለሰው፣ ለውሻውም ሆነ ለሰው፣ ለከብቱም ሆነ ለሰው እኩል እድል ነው የተሰጠን እኮ አይደል? የመኖር እድል እዚች ምድር ላይ ተጋሪዎች ናቸው፣ ተዳባዮች አይደሉም። ዋና ያደረግነው ራሳችን እንኳን እንስሳቱ ይቅሩና አትክልቶቹም ጭምር ማለት ነው። እና ምንድን ነው ሌሊት ምን ሌሊት ነው የሚለው አንድ የቤት ስማቸው ጠፋኝ ብለው ሰው ሁሉ ይስቃል። ጌ ማህተመ ስላሴ ወልደ መስቀል ብላቴን ጌታ የእሳቸውን የአንድ የተረት መጽሐፍ አይታቸው እንደሆነ እንቅልፍ ለምኔ አብዛኛውን ሲጨክሙና ማህበረሰባችንን ሲያሳዩ የሚታየው በሴቶችና በእንስሳት ላይ ነው። እንስሳትን ከማህበረሰብ ጋር ጓደኛ ማድረግ አይደለም ጠላት አድርጎ ማስቀመጥ። ሲክዱ የሚያሳዩት ከሃዲዎችን በነዛ በዱር እንስሳትና በቤት እንስሳት ነው የሚተኩት አብዛኛውን ጊዜ ማለት ነው። አንዱን ልንገራቸው፣
አንድ መነኩሴ ቁጭ ብሎ ወይ ቆባቸውን ይሰፋሉ ወይ ምን እንደሆነ አላውቅም። ብቻ አንድ ነብር ይመጣል እየሮጠ፣ አባ አባ ያድኑኝ ያድኑኝ፣ አዳኞች እያሳደዱኝ ነው አለ። እና በቃ አሉና አባ ደግናቸው አቅማዳ ውስጥ ከተቱት። የፍየል ቆዳ አለ አይደለም ስልቻ፣ እዛ ውስጥ ከተቱትና አሰሩት ፍየሉን ያ ነብሩ። ከዛ አዳኞቹ መጡ። አባ አንድ ነብር በዚህ ሲያልፍ አይተዋል ሲባሉ፣ አላይ በዚህ ወርዷል ምናምን ይላሉ። ያጣለሉት እንደራቁ ካወቁ በኋላ ከስልቻው ውስጥ ውጣ ይሉት። ከዛ ሲያወጡት እንዴ ይላል ነብሩ፣ መዳኑን ረሳውና እንዴ ይህ ሁሉ ሰዓት አስረውኝ ቁጭ ብዬ ምን ልበላ ኖረዋል እርሱን ካልበላሁ አለ። እንዴ ስላዳኑት አይደል? አሁን ነብር እንግዲህ ተመልከቱ፣ በተረቶቻችን ውስጥ ነብር ያለውን ቦታ አይሁ፣ ጅብ ያለውን ቦታ አይሁ አይደል፣ አንበሳ ያለውን ቦታ አይሁ፣ ቀጭኔ ያላትን ቦታ አይሁ፣ ዝንጀሮ ደግሞ አለ፣ ጦጣም አለች አይደል። እነዚህ እነዚህን ስታዩ ያላቸው ቦታ በጓደኝነት እንድንቀራረብ የሚያደርግ አይደለም። ከዛ በቃ አራዊቶች ይዳኙኝ ይላሉ መነኩሴው። ከዛ አራዊቶች ጋር ይሄዳሉ። ሁሉም አራዊት ነብርን ስለሚፈራ አዎ አስራው አቆይተውት እንዴት ላይ በለውት ይችላል፣ ይብላውት እንጂ እንደ ዘንድሮ ፍርድ ማለት ነው ይብላውት። በኋላ የመጨረሻ የመጨረሻ የቀረችው ጦጣ ነበረች። ጦጣ ደግሞ ከአባት ከእናት የወረስኩት የጥንት ስርዓት አለ፣ ልፈርድ ስል ዛፍ ላይ ወጥቼ ነው አለች። ጫ እንግዲህ ተባለ አይደል? ስለዚህ ለመፍረድ እንዲመቸኝ ደግሞ ነብሩ እንዴት እንደመጣ አይደል፣ እርሱ እንዴት እንዳዳኑት በተግባር ማየት አለብኝ አለች። ይታያ ይታይ ተባለና መነኩሴው ወደ ስልቻው ውስጥ ነብሩን አስገቡት። ከዛ በኋላ እንግዲህ አባ አለች ፍርድ ስትሰጥ ይበሉት። እዛው ስልቻው ውስጥ እንዳለ ተቀጥቅጦ ሞት። የፍርድን ከምናልባት ከዱር እንስሳት ጋር የተሻለ ቅርርብ እንዳይኖረን የሚያደርገው ይሄ ጉዳይ ሊሆን ይችላል፣ አላቅም። ይሄም መፈተሽ አለበት። ተረቶቻችን አብዛኞቹ እንደሱ ናቸው። ጦጣውና ተማሪውን ብትመለከቱ እሱ ሲጽፍ ለምን ደብተሩን ዛፍ ስር ያስቀምጣል? ትመጣና እንደሱ እንዳደረገው ታደርጋለች አይደል? መጨረሻ በደነዙ ቢላውን እንደዚህ ሲያደርግ ልክ እሱ ያደረገውን ለማለት እንዲሁም እንትን ናት እኮ አይደል? ስማርት ናት ያቺ ጦጣ፣ ብትኖር ይሻለን ነበር። አሁን ካለው አንዳንድ ሰው ከኔ ጭምር እንደሱ አደርጋለሁ እና በስለት አንገቷን ቆርጣ ሞተች። ይህ ልጆችን የሚያስተምር ነው ብዬ አላስብም። በማህተመ ስላሴ ወልደ መስቀል ስራዎች ውስጥ አንድ ቀን የሴቶችን ጉዳይ ልናነሳ እንችላለን። ሴቶችና እንስሳት ያላቸው ቦታ መመርመር ያለበት ነው። ያኛውን እንደ ታሪክ ወይም ደግሞ እንደ አባት ቅርስ እንዳሉት እንደ አባት ቅርስ ተመልክቶ ሌሎች ስራዎች በሊትሬቸር ውስጥ መደገም አለባቸው፣ መሰራት አለባቸው። የኔ አይነት ጅል ዝሆን ለማደን እንዶ ሁለት ዝሆን እኮ የኛ መንደር ሙሉን አይበቀው ሙሉ የት ላደረጋቸው ነበር የት ላደረገው ነበር ያን ዝሆን። እና አንዳንዴ ሳስብ 14 ዓመት 15 ዓመት የሆነ እንደ 20 ዓመት ሳይሞላው ገንዘብ አያገኝም ብለው ለዚህ ነው ገንዘብ ቢኖረኝ ኖሮ ዝሆን ገዝቼ ላመጣ ነበር። እንዴት እንደሆነ አላውቅም። እና እንኳን አልኖረኝ ብዬ የማስበው ለሱ ነው። እኔ ያው ግን መጨረሻው ምንድን ነው? ተረት ከዛሬ ወዲህ መጻፍም ይቻላል፣ መጻፍም አለብን። ሊትሬቸርም ስንጽፍ ሁልጊዜም ፍሬንድሊ የሰው ልጅ ከዱር እንስሳት ከቤት እንስሳት ግን ይበልጥ ነፃ አውጪ፣ ልክ የማርክስ አይነት ሰው ሳያስፈልጋቸው አይቀርም። የቤት እንስሳት እንደሱ አይነት አንድ ማርክስን የሚመስል ሰው የቤት እንስሶቻችንን ነፃ የሚወጣ እንዲያወርድልን ነው ሁሌ የምንለምነው። ያምጣንል ወይ ከእኛ መሀል ይውጣንልም ያምጣል። አመሰግናለሁ።